የተወደዳችሁ በመላው የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባችሁ መረጃዎች ዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል በቅድሚያም ዋናዎቹ ሁቲዎች የእስራኤል ግዛቶችን በሚሳኤልና አውጣዋል የእስራኤል ጦር ከቀይ ባህር በሁቲዎች የአየር ጥቃት እንደተሰነዘረበት አስታውቋል በእስራኤል የወደብ ከተማ ኢላት ላይ የሚሳኤል ጥቃት ተሰንዝሯል ሲሉም የአረቡ ሚዲያው ዘግበዋል የእስራኤል ጦር ቃል አቀባይ በቴሌግራም ላይ በለጠፉት መግለጫ ከቀይ ባህር አቅጣጫ በእስራኤል ላይ ጥቃት ሊሰነዝር የነበረ ሚሳኤልና ድሮን በአሮ መከላከያ ዘዴ ማውደሙን አስታውቋል ቃል አቀባዩ ለጥቃቱ ጥያቄ ማን እንደሆነ አልገለጹም ሲል አልጄዚራ ዘግቧል የየመን ሁቲዎች ቀደም ሲል ኢላት ከተማን ጨምሮ በሌሎች የእስራኤል ግዛቶች ሳልባ አውሮፕላኖችና ባላስቲክ ሚሳኤሎችን መተኮሳቸውን አስታውቀዋል በሌላ በኩል ሐማስ ወደ ሰሜን ጋዛ ዳግም ለመመለስ ከባድ ትግል እያደረገ መሆኑ ተገልጿል በአይዲኤፍ ላይ ጠንካራ ውጊያ ከፍተዋል ሲልም ታይምስ ኦፍ እስራኤል ዘግቧል እስራኤል የሐማስ ሻለቃ ጦር በመከላዊ ጋዛ አልተሸነፈም ስትል አምናለች ሲሉም የአሜሪካ የጦርነት ተቆጣጣሪዎች አስታውቀዋል የእስራኤል ጦር በመከላዊ ጋዛ ሰርጥ ውስጥ የሚንቀሳቀሱ አራቱን የሐማስ ጠንካራ ሻለቃ ጦር እንዳላሸነፈ አምኗል የእስራኤል ኃይሎች ረቡለት በጋዛ ከተማ በዘይቱን በሰሜን በጋዛ ከተማ በፍልስጤም ተዋጊዎች በተከፈተባቸው ጥቃትም ከባድ ጉዳት ደርሶባቸዋል በአሜሪካ የሚገኙ የጦርነት ጥናት ተቋማት ISW እና CTP የፍልስጤም ተዋጊዎች የእስራኤል እግረኛ ወታደሮችና የጦር ትጥቆችን በዘይቱን ከተማ በሞርታር በሮኬት የሚንቀሳቀሱ የጅብ ቦምቦች ተጠቅመው ኢላማ እንዳደረጉ ዘግበዋል በደቡባዊ ካን ዩኑስ የፍልስጤም ተዋጊዎች የእስራኤል ልዩ ኃይሎች እና ወታደሮችን አድፍጠው ያጠቁ መሆኑን ተገልጿል የፍልስጤም ተዋጊዎች በቴርሞባሪክ ሮኬቶች አርፒጂዎች እና ትንሽ መሳሪያዎች ተጠቅመው በማጥቃት ውጊያው መቀጠሉን የቅርብ ጊዜው የISW እና የCTP የጦር ሜዳ ዘገባ ያሳያል ይበንዲ ያለ በጋዛ ከተማ የሚገኘው አልሽፋ ሆስፒታል የእስራኤል ወታደሮች ለቀው ከወጡ በኋላ ቀስ በቀስ እንደገና ወደ ስራ እየገባ ነው ተብሏል ግን የቆስሉ ሰዎች ስቃይ በህክምና መሳሪያዎች እጥረት ምክንያት አልቀነሰም ሲል አልጄዚራ ዘግቧል በአምቡላንስ ፊት ለፊት ከሆስፒታሉ ውጭተኛ አንድ የተጎዳ ወጣት በእስራኤላውያን የቦምብ ጥቃት በተመታበት ቀን ምግብ ፍለጋ ወጥቶ ባሄድ ይመርጥ እንደነበር ገልጿል ወጣቱ ለምን እንዳጠቁኝ አላውቅም በፍልስጤም ልጆች ላይ ጦርነት እየመረጡ ነው ሲል ለምን ብሎ ጠይቋል ጥቃቱ በተፈጸመበት ወቅት ከሁለት የአጎት ልጆች ጋር እንደነበር ገልጿል ከታከምኩ 2 ሳምንታት አልፎኛል ብሏል ከምን ፈልጋው ውስጥ አንድ ክፍል እንኳን አይገኝም ምንም አንበላም ይጦርነት እንዲቆም እመኛለሁ ህይወታችን መኖር እንፈልጋለን ወደ ኋላ መዞር መቆም አልችልም መተኛት አልችልም ብለዋል ወጣቱ በተመሳሳይ የእስራኤል ታንክ የMSF መጠለያን በማጥቃት የሰራተኞችን ቤተሰብ ገድሏልና አክስሏል ተብሏል ድንበር የለሽ ዶክተሮች የእስራኤል ታንክ በጋዛ በሚገኝ መጠለያ የሰራተኞች ዘመዶች መኖሪያ ቤት ላይ በፈጸመው ጥቃት ጉዳት አድርሷል በጥቃቱ 2 ሰዎች ሲገደሉ ሌሎች 6 ቆስለዋል ከነዚህ ውስጥ 5 ሴቶች ናቸው ተብሏል የIMSF ዋና ዳይሬክተር ሜኒ ኒኮላይ በሰጡት መግለጫ እስራኤላውያን ህንጻው በሰብአዊ እርዳታ ሰራተኞች የተሞላ መሆኑን እያወቁ በማነጣጠር ጥቃት መሰንዘራቸው ህሊና ቢስ ናቸው ብለዋል ኒኮላይ ብዙ ህዝብ በበዛባቸው የከተማ አካባቢዎች ጥቅም ላይ የሚውለው የኃይል መጠን በጣም አስደናቂ ነው ብለዋል እስራኤል በጋዛ ላይ ጦርነት ከጀመረችበት ጊዜ አንስቶ 5 የMSF ሰራተኞች ተገድለዋል ከድርጅቱ ሰራተኞች በርካታ የቤተሰብ አባላት ህይወታቸውን አጥተዋል በሌላ መረጃ ከፍተኛ የአሜሪካ ባለስልጣናት ከሐማስ ጋር ስለሚደረግ ድርድር በግብጽ ጉብኝት ካደረጉ በኋላ ወደ እስራኤል አቅንተዋል የመካከለኛው ምስራቅና የሰሜን አፍሪካ የዋይት ሃውስ አስተባባሪ ብሬት ማክጉርክ አሜሪካ የሰላም ስምምነትን ለመፍጠር በመታረገው ጥረት ግብጽ ከጉብኙ በኋላ ዛሬ እስራኤል እንደገቡ ተገልጿል የሐማስ ዋና አስተዳዳሪ ኢስማኤል ሃኒየም ካይሮ ለውይይት ገብተዋል የቀድሞ እስራኤል መከላከያ ሚኒስትር ቤንጋንተስ ምርኮኞችን ለመለስ አዲስ እቅድ ለማውጣት ጥረቶች እየተደረጉ መሆኑን ገልጸዋል የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ዋሽንግተን ጊዜያዊ ተኩስ ማቆም ስምምነትን ተግባራዊ የሚያደርግ ስምምነት ተስፋ እያደረገች ነው ብለዋል ሆኖም ኔታንያሁ ጦር ሰራዊቱ ሐማስን እስኪያወድምና የተቀሩት ምርኮኞች እስኪፈቱ ድረስ ጦርነቱ እንደሚቀጥል ገልጸዋል ረቡለት የእስራኤል የፓርላማ አባላትም ለፍልስጤም መንግስት የሚሰጠውን ማንኛውንም የአንድ ወገን ዕውቅና ለመቃወም የቀረበውን ሐሳብ በከፍተኛ ሁኔታ ደግፈዋል በሌላ በኩል የ18 የሰብዓዊ እርዳታ ድርጅቶች ኃላፊዎች ውሃን ጨምሮ በጋዛ ውስጥ ሰዎችን በህይወት ለማትረፍ የሚረዱ መሰረታዊ ፍላጎቶች ከባድ ጥረት እንዳለ በመግለጽ በማስጠንቀቅ የጋራ መግለጫ ሰጥተዋል የተባበሩት መንግስታትና መንግስታዊ ያልሆኑ ተወካዮች ያካተተ የኢንተር ኤጀንሲው ቋሚ ኮሚቴ በራፋ ተጨማሪ መባባስ ቀድሞውንም ተንበርክኮ ለነበረው የሰብዓዊ ምላሽ ወደ ሞት ሊደርስ ይችላል ሲል አስጠንቅቋል መግለጫው በጋዛው ያሉ ሲቪሎች ታይቶ ለማይታወቅ በከፋ አደጋ ውስጥ ናቸው ብሏል ኮሚቴው የተኩስ አቁም እንዲደረግና እስራኤል ሰብዓዊ መብት ህግ የሚጠበቅበትን ህጋዊ ግዴታ እንድትወጣ ጠይቋል በሌላ መረጃ የአሜሪካ አየር መንገድ ወደ እስራኤል የቀጥታ በረራውን ሊቀጥል ነው ተብሏል ዩናይትድ አየር መንገድ በሚቀጥለው ወር መጀመሪያ ወደ እስራኤል የሚያደርገውን የቀጥታ በረራ ለመቀጠል ማቀዱን አስታውቋል በኦክቶበር 7 የሐማስ ጥቃት ከተፈጸመ በኋላ አገልግሎቱን የጀመረ የመጀመሪያው የአሜሪካ አየር መንገድ እንደሚሆን ተገልጿል ዩናይትድ የአሜሪካ አየር መንገድና ዴልታ አየር መንገድ በጥቅምት ወር የአሜሪካን የእስራኤል አገልግሎት አቋርጠዋል መቀመጫውን ቺካጎ ያደረገው ዩናይትድ በሚቀጥለው ወር ከኒውዮርክ ወደ ቴል አቪቭ የሚያደርገውን በረራ እንደሚቀጥል ገልጿል ነገር ግን ከሌሎች የአሜሪካ ከተሞች በረራውን እንደገና ለመጀመር አላሰበም ተብሏል የሐማስ ጥቃት ተከትሎ እስራኤል በጋዛ ላይ የወሰደችውን ወታደራዊ ጥቃት ተከትሎ ቱሪዝም በጸጥታ ስጋት ከደረቀ በኋላ ወደ ቴል አቪቭ የዩናይትድ ስቴትስ አየር መንገድ በረራዎች እንደገና መጀመራቸው ወደ እስራኤል ለመጓዝ ለውጥ ሊያስመጣ እንደሚችል ያሳያል ተብሏል ይህ በእንዲህ ያለ ግብጽና ሳዑዲ አረቢያ የእስራኤልን ራፋ ያወራቀድ ፍጹም ውድቅ በማድረግ መግለጫ አውጥተዋል የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪና የሳዑዲ አረቢያ የውጭ ጉዳይ ሚኒስትር ፈይሰል ቢን ፈርሃን አልሳዑዲ በጂያ የውጭ ጉዳይ ሚኒስትሮች ስብሰባ በሪዮ ደ ጄኔሮ ብራዚል ተገናኝተዋል የግብጽ የውጭ ጉዳይ ሚኒስትር ባወጣው መግለጫ መሰረት ሁለቱ መሪዎች በራፋ ከተማ ማንኛውንም የእስራኤል ወታደራዊ እንቅስቃሴ ሙሉ በሙሉ ውድቅ በማድረግ ፍልስጤማውያንን ከግዛታቸው ለማስወጣት በሚደረጉ ሙከራዎች ላይ ተወያይተዋል የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ